እሺ፣ ሰላም፣ እንዴት ናችሁ? ዛሬ ደግሞ ፕሮጀክት እንዴት እንደሚሰራ የመጨረሻውን ፓርቲ ይዤላችሁ ነው የመጣሁት። ባለፈው ፕሮጀክት እንዴት እንደሚሰራ ከከቨር ፔጅ ጀምሮ እስከ ኢንትሮዳክሽን ያለዋን ነግሬያችሁ ነበረ። አሁን ደግሞ ከኢንትሮዳክሽን ጀምሮ እንዴት እንደምትሰሩ ነው። ይህ የሪፖርቱ መጀመሪያ ነው ብያችኋለሁ። ቻፕተር ዋን ላይ የሪፖርታችሁ መጀመሪያ፣ ቻፕተር ስሪ የሪፖርታችሁ መጨረሻ ነው። ቻፕተር ፎር ደግሞ የፕሮጀክታችሁ መጀመሪያ፣ እንዲሁም ደግሞ ቻፕተር ሰቨን የሚችል ፕሮጀክቱ መጨረሻ ይሆናል ማለት ነው። ስለዚህ ቻፕተር ዋን ላይ የካምፓኒውን የተሰሩበት የቆያችሁን ካምፓኒ ባክግራውንድ በዚህ መልኩ ከጻፋችሁ በኋላ የካምፓኒውን ሚሽን፣ ቪዥን፣ ቫሊዩስ ኦፍ ዘ ካምፓኒ ምናምን የሚሉትን እነዚሁም በቻፕተር ዋን ምን አይነት ሰርቪሶችን ይሰራል፣ ይህ እንደ ዩኒቨርሲቲው እንትን ሊኖረው ይችላል፣ ማንዋል ሊኖረው ይችላል። ልክ ቻፕተር ዋን ላይ ይህን ናካቱ፣ ቻፕተር ቱ ላይ ይህን ናካቱ ሊባል ይችላል። እናንተ ግን አትጨነቁ፣ በተባላችሁት መሰረት ትሰራላችሁ። ነገር ግን ወልቂጤ ዩኒቨርሲቲ የሚፈልገው ለምሳሌ ያወጣው ይህንን መርህ ነው። ቻፕተር ዋን ላይ ሜን ሰርቪስ ኦፍ ዘ ካምፓኒን ተናገሩ ብሏል። ይኸው አስቀምጠዋል ማለት ነው፣ ምን ምን እንደሚሰራ ካምፓኒው። ከዛ ኢንዲዩዘሩ የምሰሩበት ድርጅት ኢንዲዩዘሮች እነማን ናቸው? ተጠቃሚዎቹ እነማን ናቸው? ኦር ኦርጋናይዜሽን ኤንድ ወርክ ፍሎ ምን ይመስላል? እዛ ድርጅት ውስጥ ያለ የስራ እንቅስቃሴ በአጠቃላይ የሚለውን ታስቀምጣላችሁ፣ እስከ ቻፕተር ቱ ድረስ ማለት ነው። ቻፕተር ቱ ድረስ ደግሞ ቪው ነው የምትጽፉ። ብዙ ጊዜ እዚህ ድርጅት ላይ በመግባታችሁ ምን አይነት ልምድ ወይም ኤክስፒሪየንስ አገኛችሁ የሚለውን ነገር የምትጽፉት። እሺ፣ ከዛ ይቀጥላል። ምንድን ነው ያገኛችሁ? ሴክሽን ኦፍ ዘ ካምፓኒ የት አካባቢ፣ የት ላይ ነው፣ ምን ቦታ ላይ ነው የሰራችሁ? እዛ ድርጅት ሆኖ ምን ክፍሉ ላይ ነው የሰራችሁት የሚል ነው። እነዚህ ተማሪዎች ኤሌክትሪካል ሾፕ፣ መካኒካል ሾፕ ላይ ሰርተናል ብለዋል። ቦዲ ሾፕ ላይ ሰርተናል ብለዋል። ስለዚህ እናንተ የሰራችሁበትን ትናገራላችሁ ማለት ነው። ወርክ ፍሎ አጠቃላይ በዛ ክፍል ባላችሁበት ክፍል ላይ ወርክ ፍሎ ማን ነው? ማን ነው ከላይ የሚቆጣጠረው? በሁለተኛ ደረጃ ነስ ማን ይቆጣጠራል? ማን ማንን ያዘዛል የሚለው ነገር በአጠቃላይ ወርክ ፍሎ ታስቀምጣላችሁ በዚህ መልኩ። ከእንደገና ደግሞ እናንተ ምን አይነት ስራ እየሰራችሁ እንደነበረም ታስክ ዛት ዊ ሃቭ ቢን ኤክስኪዩቲንግ ምናምን ብላችሁ ታስቀምጣላችሁ። እንደዚህ እያደረጋችሁ ካምፓኒ ውስጥ ቻለንጆች ካጋጠሟችሁም እንደዚሁ ተጽፋላችሁ። ሜጀር ቻለንጅስ ዊ ሃቭ ቢን ፌሲንግ ይላል። እሱን ከሰራችሁ በኋላ በቀጥታ ወደ ቻፕተር ስሪ ትሄዳላችሁ። ኦቨርኦል ቤኔፊት ነው። ኦቨርኦል ቤኔፊት ማለት ድርጅቱ ላይ በመስራታችሁ የምታገኙት ጥቅም በተለያየ መልኩ ልትጠቀሙ ትችላላችሁ። ለምሳሌ ኢንተርምስ ኦፍ ፕራክቲካል ስኪልስ ሊሆን ይችላል፣ ቲዮሬቲካል ኖሌጅ ሊሆን ይችላል። ኢንተርምስ ኦፍ ማለት ነው። ኢንተርምስ ኦፍ ደግሞ ኢንተርፐርሰናል ኮሚኒኬሽን ስኪልስ እርስ በርስ በመወያየት የምታገኘው ጥቅም ሊኖራችሁ ይችላል ማለት ነው። ስለዚህ እንደዚህ እያደረጋችሁ ጥቅሞችን በአጠቃላይ ከዘረዘራችሁ በኋላ ወደ ቻፕተር ፎር ስትገቡ የፕሮጀክቱ መጀመሪያ ክፍል ነው ማለት ነው። ስለዚህ ፓርት ቱ ብላችሁ ዲዛይን ፕሮጀክት ትላላችሁ። ከዛ ቻፕተር ፎር ኢንትሮዳክሽን፣ ቅድም ስለ ድርጅቱ ኢንትሮዳክሽን ነበረ ቻፕተር ዋን ላይ። አሁን ደግሞ ቻፕተር ፎር ላይ ስለ ፕሮጀክቱ ኢንትሮዳክሽን ጽፋችሁ ታስገባላችሁ ማለት ነው። ከዛ ባክግራውንድ ኦፍ ዘ ስቴዲ ኢንትሮዳክሽን ፎር ካላችሁ በኋላ 4.1 በዚህ መልኩ ባክግራውንድ ኦፍ ዘ ስቴዲ፣ ይህ ቁጥር አጻጻፉን በራሱ ቫሊዩ አለው። እንደዚህ ነው የሚቀመጠው፣ ምክንያቱም የፕሮጀክት ብዙ ጊዜ ቴሲስ ላይም ማንኛውም ላይ አጻጻፋችሁ አንዳንድ ሰዎች ወይ ዝም ብሎ ኢንትሮዳክሽን ብቻ ትላላችሁ፣ ወይም ደግሞ ይህኛውን ቻፕተር ፎሩንም እንደ አንድ በመውሰድ 4.1 ኢንትሮዳክሽን ብለው የሚቀጥሏሉ። እንደዚህ አይባልም ለማለት ነው። ሁለተኛው ደግሞ ነገር ምንድን ነው? ሪፈረንስ አጻጻፋችሁ ነው። ሪፈረንስ ስትጽፉ ሪፈረንሳችሁ ይቺ ይህንን ከዚህ እስከዚህ ያገኛችሁበት ይህንን ዶክመንት ያገኛችሁበት ሪፈረንሳችሁ የትኛው ነው? አንድ ቁጥር ነች ማለት ነው። አንድ ቁጥር ላይ መጨረሻ ላይ ስንሄድ አሳያችኋለሁ። እሷ ሪፈረንሳችሁ ነች እና አጻጻፏም ከፖይንት ውስጥ ላይ በዚህ ቅንፍ መልክ ነው የምትጻፈው፣ እንደዚህ ማለት ነው።
ኢንትሮዳክሽን ከሰጣችሁ በኋላ ስቴትመንት ኦፍ ዘ ፕሮብለም ዋናው የሪሰርቻችሁ የሚታይባችሁ ይሄ ነው። ምንድን ነው የገፋፋችሁ? ይህንን ለመስራት ያስገደዳችሁ ነገር ምንድን ነው የሚለውን ነገር ነው እዚህ ጋር የምትጽፉ። ይህ ደግሞ የሚያዩት ምንድን ነው? ብዙ ጊዜ ስቴትመንት ኦፍ ዘ ፕሮብለማችሁ ችግሩን ይፈታል ወይ ከኦብጀክቲቭ ጋር ይሄዳል ወይ ምናምን የሚለውን ነገርም ያ ያሉ ኢቫሉዌተራችሁ ማለት ነው። ከዛ ኦብጀክቲቭ ነው። ኦብጀክቲቭ ጀነራል ኦብጀክቲቭ እንደ በዚህ መልኩ ይጻፋል። 4.3 ካልን በኋላ 4.31 የኦብጀክቲቭ ብራንች በመሆኑ ነው 1-2 ተብለው ማለት ነው። ስፔሲፊክ ኦብጀክቲቭ ስፔሲፊክ ኦብጀክቲቭ ላይ ብዙ ጊዜ ምንድን ነው ፓርት ካለው ለምሳሌ ያንድ የሰው ዲዛይን እያደረጋችሁ ከሆነ ለምሳሌ ዲዛይን ኦፍ ፓርት አለ፣ የሰው እጅ አለ፣ እግር አለ፣ ራስ አለ፣ ሆድ አለ ምናምን። ስለዚህ እያንዳንዱ ዲዛይን ማድረግ አለባችሁ እናንተ ስፔሲፊክ ኦብጀክቲቭ ለማስቀመጥ። ዲዛይን ኦፍ ሌግ፣ ዲዛይን ኦፍ ሃንድ፣ ዲዛይን ኦፍ ማውዝ፣ ዲዛይን ኦፍ ሄድ እያላችሁ መዘርዘር የለባችሁም። ስለዚህ ዲዛይን ኦፍ ፓርትስ ወይም ደግሞ የእንትኖችም ማለት ነው ዲዛይን ኦፍ ሌግ፣ ሃንድ፣ ስቶማክ ኤንድ ማውዝ እያላችሁ መጻፍ አለባችሁ እንጂ እንደዚህ በነጥብ በነጥብ ቱ ዲዛይን ቱ ዲዛይን ሌግ ቱ ዲዛይን ሄድ እያላችሁ መዘርዘር የለባችሁም። በአንድ ነው መቀመጥ ያለባቸው። እነዚህ አንድ ነው አላማቸው፣ ፓርት ናቸው በቃ። ሁለተኛ ደግሞ ሲሙሌት ኤንድ ሞዴል ኢች ፓርት ሶ ባይ ሶሊድ ወርክ ሶፍትዌር ይላል። ይሄ ከዚህኛው የተለየ ሀሳብ ስለሆነ ለብቻው ይጻፋል ማለት ነው። በዚህ መልኩ ይጻፍና ስኮፕ ደግሞ እስከምን ድረስ ነው የሚሰራው የሚለውን ሲግኒፊካንቱ፣ እንዲሁም ሊትሬቸር ሪቪው ለብቻው ይጻፋል። አንዳንዴ ግን ዩኒቨርሲቲ የሚፈልገው አንድ ላይ እንዲጻፍ ነው። ሊትሬቸር ሪቪው ሲጻፍ ማን ምን ሰርቷል፣ ስለዚህ ፕሮጀክት ሪሌቲድ የሆነ ነገር ነው የሚለው እነዚህ ሰውየው ልክ አለ ይህን የጻፈ ይህ ዶክመንት የጻፈው አሁን እስከዚች እስከ ስድስት ቁጥር እስከሚለው የጻፈው ሰውዬ ይሄ ነው። በዚህ መልኩ ትጽፋላችሁ። ከዚያ ኮማ አድርጋችሁ እሱ የተናገረውን ነገር ትቀጥላላችሁ። ከዚያ ሪፈረንስ ታስቀምጣላችሁ። ስለዚህ ሰውዬ ሪፈረንሱ መጨረሻ ላይ ይቀመጣል ማለት ነው። ማቴሪያልስ እንደዚሁ ይቀመጣሉ። ማቴሪያሎችን ሜቶዶሎጂ እንዴት ነው የሰራችሁት የሚለውን ነገር ካስቀመጣችሁ በኋላ ኮንሴፕቹዋል ዲቨሎፕመንት ወይም ደግሞ አይዲያ ጀኔሬሽን የሚባለው ኮንሴፕቹዋል ዲዛይን የሚባለው ነው። ስለዚህ አይዲያ ጀኔሬሽን 5.1 ልትሉ ትችላላችሁ። አይዲያ ጀኔሬሽን ሊባል ይችላል። እዚህ ጋር ግን አንድ ነገር ይቀረዋል። ስለዚህ ኮንሴፕቶች ይኖራሉ። ይህንን ፕሮጀክት ለማስራት የተለያዩ ኮንሴፕቶች ይኖራሉ። እነዛን ኮንሴፕቶችን ኮንሴፕት ዋን ኮንሴፕት ቱ እያላችሁ አድቫንቴጅ ዲስአድቫንቴጆቻቸውን ከጻፋችሁ በኋላ መጨረሻ ላይ ምን ታደርጋላችሁ? ኮንሴፕት ሴሌክሽን፣ እንዴት ነው የመረጣችሁት? ኮንሴፕት ስክሪኒንግ፣ ኮንሴፕት ስኮሪንግ የሚባል አለ። በውጤትም በቁጥር ልታደርጉት ትችላላችሁ። ብዙ ጊዜ ችግር የለውም። እንደዚህ እያደረጋችሁ በምን ነው ሴሌክት ያደረጋችሁ በክራይቴሪያ ተጽፋላችሁ። ከዚያ ወርኪንግ ፕሪንሲፕል ይህ ማሽን የሰራችሁት ማሽንም ሊሆን ይችላል። ይህ በቃ ማንኛውም ነገር የፕሮጀክቱ ወርኪንግ ፕሪንሲፕል ይሄ ለመካኒካል ኢንጂነሪንግ ስለሆነ ማሽን ጋር ሪሌትድ ስለሚሆን ነው እንደዛ ያልኳቸው። ለምሳሌ ሃይድሮሊክ ሲሊንደር ላይ ነር ሚንቦር ማለት ነው። ከዚያ ኢች ኤንድ ኤቭሪ ፓርት ሹድ ቢ ዲዛይንድ ምናምን ይላል። ስለዚህ ዲቴል አናላይሲስ ነው። ዲቴል አናላይሲስ ኢች ፓርት እዚህ እንደምታያቸው ተሰርተዋል፣ በሶሊድ ወርክ ሲሙሌሽን ተደርገዋል። እነዚህ እንደዚህ ያደርጋችሁ ፓርቶቹን ዲዛይን ካደረጋችሁ በኋላ መጨረሻ ምንድን ነው የምታደርጉት? ፋብሪኬሽን ኤንድ አዘምብሊንግ ፕሮሲጀር ትጽፋላችሁ። እንዴት ፋብሪኬት እንደሚሆን አዘምብል እንደሚሆን ይሄ ነው አዘምብል ሲሆን ከዚህ ቀጥሎ ደግሞ ፋይናንሽል ኤስቲሜሽን እያንዳንዱ ፓርቶች ስንት ያወጣሉ ብራቸው። አያችሁ ሀውሲንግ እያዳር ማቴሪያሉ ሄቱ ምንድን ነው ሊንግዙ ሼፑ ምናምን። ከዛ በኋላ እያንዳንዱ ደምራችሁ ቶታል ፕራይስ አየው። ቶታል ፕራይስ ለምሳሌ ይሄ 2631 ኢትዮጵያን ብር ነው ይላል። ቻፕተር ሲክስ ደግሞ ሪዛልት ኤንድ ዲስከሽን ነው። ሪዛልት ደግሞ ማለት በቁጥር ብቻ የምታስቀምጧት እንደዚህ ነው እና እንዲሁም ደግሞ ሲሙሌት አድርጋችሁ እዚህ ቁጥር ስላለው 12 ሜጋባይት ዩዚ 1.08 ምናምን የሚለው ይህ ሪዛልት ላይ ነው የሚጻፈው። እንደዚህ አይነት በሶልድወርክ ሲሙሌት የተደረጉ ነገሮች ሪዛልት ላይ ይጻፋሉ። ከዛ ዲስከሽን ነው። ዲስከሽን ደግሞ ምንድን ነው ከዚህ ፕሮጀክት ላይ የደረሳችሁበት ነገር የሚለውን ነገር
በዲስከሽን መልኩ አስቀምጦናል። መጨረሻ ኮንክሉዥን እና ሪኮመንዴሽን ነው። ኮንክሉዥን ስለ ፕሮጀክቱ ጠቅለል ያለ